የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰሜን አሜሪካ ከሚገኙ ወገኖች በተገኘ ከ3 ሚሊዮን በላይ ብር ወጪ በሰቆጣ ከተማ ለሚገኙ የተቸገሩ ወገኖች 560 ኩንታል እህል ድጋፍ አደረጉ። የሚደረጉ ድጋፎችን እንደ መልካም አጋጣሚ በመጠቀም ከተረጅነት ለመላቀቅ መስራት እንደሚገባ ብሔረሰብ አስተዳደሩ ገልጿል። ደጀን ታምሩ ተጨማሪ አለው። የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰሜን አሜሪካ ከሚኖሩ ወገኖች በተገኘ 3 ሚሊዮን 117 ሺህ ብር ወጪ በማድረግ 560 ኩንታል የማሽላ እህል ድጋፍ ማድረጋቸው ተገልጿል። ድጋፉ የተደረገው በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ለሚኖሩ የተቸገሩ ወገኖች ነው። ድጋፉ ከተደረገላቸው የሰቆጣ ከተማ ነዋሪዎች መካከል ወይዘሮ ሜቱ ወርቁና ወይዘሮ መስከረም ታደሰ ቤተሰቦቻቸውን ለማስተዳደር ተቸግረው እንደነበረ ገልጸው ለተደረገላቸው ድጋፍ ምስጋና አቅርበዋል። በጦርነቱ ጊዜ ዱቄት እህል እየሰጡ አቆዩን። ሶላር ባትሪም ጭምር ለደካሞች ሰጥተውናል። ለሰላሙ ቀን አደረሱን። ዛሬ ደግሞ ለክረምቱ ቀለብ የሚሆን አገር በቀል ማሽላ ሰጡን። አገራችን ኢትዮጵያ ትለምልም፣ እሳቸውንም ፈጣሪ ይጠብቃቸው። ሀገር ሰላም ጻን ለነጅቀ አባታችን የተለየ ነው ለእውነቱ ማለት ነው። ያክፉ ቀን ሰው አራክፉን በሄደበት ሰዓት ቤት ዞሮ ለዕለት ጉርሻ ይሰጣል። እሳቸው ያደረጉት ነገር የተለየ ነው። እሳቸው እንደቆምልን እሳቸው ደግሞ እግዚአብሔር ይቁምላቸው። በክፉ ቀን ምንም የሌለን ደርሰውልናል። አሁንም በክረምቱ በጨለማ ሰዓት የደረሰልናለን። የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰሜን አሜሪካ ከሚኖሩ ወገኖች በተገኘ 3 ሚሊዮን 117 ሺህ ብር ወጪ በማድረግ 560 ኩንታል የማሽላ እህል ድጋፍ ማድረጋቸውን ገልጸዋል። ድጋፉን ላበረከቱ ወገኖችም ምስጋና አቅርበዋል። በሰሜን አሜሪካ በፊላዴልፊያ ያሉ የተወሰኑ ሌሎችም ሀገራት አሉና ከነዚያ የተገኘ ነው ማለት ነው። እኔ ወደ አሜሪካ በህዳርና ታህሳስ ወር እዚያ በነበርኩበት ጊዜ አካባቢውን ችግር በማሳሰብ ስለዚህ ከነዚህ ወገኖች የተገኘ ድጋፍ ነው ማለት ነው እና ለታለመው ዓላማ ለማድረስ መዋል ስለሚገባ ስለዚህ በዚህ ሁኔታ ድጋፍ እያደረግን ያለ ነው። እንግዲህ በዚህ አጋጣሚ በአሜሪካ ያላችሁ ወገኖቻችን ሁሉ ድጋፋችሁ በጣም የእናንተ ድጋፍ ብዙን ህይወት እያዳነን ያለ ማለት ነው። ብዙ ህይወት እያተረፈን ያለውና ማመስገን እፈልጋለሁ። የሰቆጣ ከተማ አስተዳደር ከንቲባ መላሽ ወርቅ አለም የተበረከተው 560 ኩንታል እህል ለችግር ተጋላጭ ለሆኑ ለ3000 ነዋሪዎች የወርቅ ቀለብ እንደሚሆን ገልጸዋል። አቡነ በርናባስ ለተቸገሩ፣ ለተፈናቀሉና በድርቁ ለተጎዱ ወገኖች እንዲሁም ለጤና ተቋማት ላበረከቱት አስተዋጽኦ በከተማው ህዝብ ምስጋና አቅርበዋል። ካለን ለችግር ከተጋለጡ ቁጥር አኳያ ወስደን ከተመለከት ነው ብዙ የሚቀር ነገር እንዳለ የሚያሳይ ነው። እንግዲህ ዛሬ ላይ ድጋፍ የተደረገው ከ3600 በላይ ለሚሆኑ የማህበረሰብ ክፍሎች የዕለት ደራሽ ምግብ እንዲሆን፣ ለዚህም ደግሞ ከክረምቱ ጋር ተያይዞ ደግሞ ከፍተኛ የሆነ የኑሮ ውድነት ጫናም ያለበት ከመሆኑ ጋር ተያይዞ ብፁዕ አባታችን ያደረጉት ድጋፍ እጅግ በጣም የሚበረታታ ለማህበረሰባችንም በችግሩ ጊዜ የደረሰበት ሁኔታ ነው ያለው። ብፁዕ አቡነ በርናባስ ያደረጉትን ድጋፍ ያመሰገኑት የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ሹመት ጥላሁን በእርዳታ እየተቀየረ አካባቢ ባለመኖሩ ሁሉም ለልማት ሊዘጋጅ እንደሚገባ ተናግረዋል። በዘላቂነት ከእርዳታ የተላቀቀ ማህበረሰብ መፍጠር ያደረግን ስለሆነ ይህን ማህበረሰቡም እየተረዳ የራሱን አሻራ የሚያኖሩበት እና በዘላቂነትም አጠቃላይ ተረጅነት የሚባለው ካለን የህዝብ ሉዓላዊነት እና የሚረዳ ህዝብ የራሱ ነፃነት ስለሌለው ነፃነቱ የሚከበረው ሰርቶ ራሱን ሲችል ስለሆነ ህዝባችን በዛ ደረጃ የእርዳታ ጥገኛ ሳይሆን ራሴ ሰርቼ እለወጣለሁ ራሴ እችላለሁ የሚል ከፍተኛ የሆነ ቁጥር እየፈጠረ ነው ይገኛል። የአካባቢያቸውን ጸጋ በመጠቀም ማህበረሰቡን በምግብ እህል ራሱን እንዲችል እየተሰራ መሆኑን የገለጹት ኃላፊው ከተረጅነት መንፈስ ለመላቀቅ መጪውን ክረምት እንደ መልካም አጋጣሚ መጠቀም እንደሚገባ አሳስበዋል።